ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። በአዲስ አበባ ከተማ በቡራዩ ጥቃት ምክንያት በተለያዩ መጠለያዎች ውስጥ 13300 ዜጎች እንደሚገኙ የከተማው አስተዳደር አስታወቀ። የአስተዳደሩ ኮሚኒኬሽን ቢሮ እንደገለጸው ተፈናቃዮቹ በመጠለያ ውስጥ ከገቡበት ጊዜ አንስቶ እስካሁን ድረስ ከ20 ሚሊዮን ብር በላይ በሆነ ወጪ እርዳታ ተደርጓል። ለተፈናቃዮቹ መሰረታዊ የሆኑ የምግብ፣ የውሃ፣ አልባሳትና መሰል እርዳታዎችንና የጤና አገልግሎቶችን ማቅረቡንም አስተዳደሩ ገልጿል። የአዲስ አበባ አስተዳደር እንዳስታወቀው በአሁኑ ጊዜ ወደ ቀያቸው የተመለሱትን ሳይጨምር በአዲስ አበባ ከተማ በተለያዩ መጠለያዎች ከ13000 በላይ ዜጎች ይገኛሉ። ከቡራዩና አካባቢዋ ጥቃት ጋር በተያያዘ ተፈናቅለው በአዲስ አበባ ጊዜያዊ መጠለያ የነበሩ 1786 ዜጎች ግን ወደ ቀያቸው ተመልሰዋል ብለዋል። ተፈናቃዮች ወደ መኖሪያ ቀያቸው የተመለሱት በአካባቢው በተፈጠረው መረጋጋት ምክንያት መሆኑን አስተዳደሩ አስታውቋል። ነገር ግን ቀሪዎቹ ተፈናቃዮች ለምን ወደ የቦታቸው እንዳልተመለሱ የተገለጸ ነገር የለም። የፊታችን ሰኞ የሚጀምረውን መደበኛ ትምህርት መርሃ ግብር ታሳቢ በማድረግ ተፈናቃዮችን ወደ ሌሎች መጠለያ ጣቢያዎች የማዘዋወር ስራ በመከናወን ላይ መሆኑን ግን ቢሮ አመልክቷል። ህብረተሰቡ ለተፈናቃዮቹ እያደረገ ላለው ሁለንተናዊ ድጋፍም አስተዳደሩ ምስጋናውን አስታውቋል። አስተዳደሩ ተፈናቃዮቹን በዘላቂነት የማቋቋም ኃላፊነት ካለበት የቡራዩ ከተማ አስተዳደር ጋር በጋራ ተወያይቶ በተደራጀ መንገድ ገቢ የሚሰበሰብበትን ይፋዊ አካውንት በመገናኛ ብዙሃን ይፋ እንደሚያደርግም ገልጿል። ኢህአዲግ በቅርቡ በሚያካሄደው ጉባኤ የመስመርም ሆነ የርዕዮተ ዓለም ለውጥ የማድረግ ሀሳብ እንደሌለው የድርጅቱ ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ገለጹ። ወይዘሮ ፈትለወርቅ በቅርቡ በሰጡት መግለጫ እንዳሉት በጉባኤው የድርጅቱ ስምና አርማም አይቀየርም። ኢህአዲግ የአብዮታዊ ዲሞክራሲያዊ ፕሮግራሙን ወደፊትም በማስቀጠል የልማታዊና የዲሞክራሲያዊ መስመር ጉዞ ተጠናክሮ እንደሚቀጥል አረጋግጠዋል። ወይዘሮ ፈትለወርቅ እንዳሉት በተሃድሶ ለውጡ የመጡ ውጤቶችም ኢህአዲግ ባስቀመጣቸው አቅጣጫዎች የተገኙ ናቸው። እናም በድርጅቱ ሊቀመንበር ዶክተር አብይ አህመድ ብቻ የመጡ ተደርጎ የሚነገረውም ትክክል አይደለም ብለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚካሄዱ የለውጥ እንቅስቃሴዎች በሙሉ በኢህአዲግ የሚመሩ መሆናቸውንም ወይዘሮ ፈትለወርቅ ገልጸዋል። እናም ለውጦች ሁሉ ኢህአዲጋው እንጂ የግለሰብ አይደሉም ብለዋል። መደመር የሚለው አገላለጽም በተዛባ መልኩ እየተተረጎመ እንደሆነ በመግለጫቸው ጠቅሰዋል። መደመር ማለት መጨፍለቅ ማለት አይደለም። በዚሁ ሰበብ ስርዓት አልበኝነት እየተፈጠረ ጥላቻና ብሔር ተኮር ጥቃት እየተካሄደ መሆኑንም መስተካከል አለበት ነው ያሉት። ብሔርንና ማንነትን መሰረት ያላደረገ ፌዴራሊዝምም ለኢትዮጵያ አይበጅም ያሉት ወይዘሮ ፈትለወርቅ ከዚህ ውጭ ግን ኢትዮጵያዊነት የሚባል ነገር በአዲስ አበባ ለረጅም ጊዜ ታጥረው የቆዩ 154 የመሬት ይዞታዎች የሊዝ ውላቸው ተቋርጦ ለመንግስት ተመላሽ እንዲሆኑ መወሰኑን የከተማዋ አስተዳደር አስታወቀም። ተመላሽ የተደረገው መሬት ለህዝብ ጥቅም እንደሚውልም አስተዳደሩ ገልጿል። ተሸሞ ወልዴ አዘጋጅቶታል። አባይነ ጥላው እንደሚከተሉ ያቀርበዋል። በአዲስ አበባ ከተማ ለረጅም ጊዜ ታጥረው ሳይለሙ የተቀመጡ ቦታዎችን አስመልክቶ ኢትዮጵያ ቴሌቪዥን በተደጋጋሚ ዜናዎችንና ፕሮግራሞችን በመስራት ተመልካቾች ሲያደርስ መቆየቱ የሚታወስ ነው። ጣቢያው ቦታዎቹ ወደ ልማት ገብተው ለህዝብ ጥቅም እንዲውሉ እንዲደረግም የከተማ አስተዳደሩ የስራ ኃላፊዎችን በመጠየቅም ዘገባዎችን ሲያጠናቅር ነበር። የከተማ አስተዳደሩ ታዲያ ለረጅም ጊዜ ታጥረው የቆዩ 154 ቦታዎች የሊዝ ውላቸው ተቋርጦ ለመንግስት ተመላሽ እንዲሆን መወሰኑን አስታውቋል። በከተማው የተደረገው የመጀመሪያው ዙር የመሬት ኦዲት መጠናቀቁን አስመልክቶ መግለጫ የሰጡት የአስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ ከ1997 ዓ.ም ጀምሮ ታጥረው የተቀመጡ ከ4.1 ሚሊዮን ካሬ ሜትር በላይ ስፋት ያላቸው ቦታዎች ወደ መንግስት የመሬት ባንክ ተመላሽ መሆኑን ገልጸዋል። ወደ 4 ሚሊዮን ካሬ ሜትር ነው ወይም ደግሞ ወደ 390 እስከ 400 ሄክታር የሚሆኑ ናቸው። በጣም ትልቅ መሬት ነው። በአንዳንድ ቦታ እኮ አንድ ከተማ እንደማለት ነው። አንዳንድ ግለሰብ እስከ 34 ሄክታር አጥሮ አስቀምጠዋል። አንዳንድ ቦታ ላይ 10 ሄክታር ይሆናል። አንዳንድ ላይ 2 ሄክታር ይሆናል። ስለዚህ ወደ 400 ሄክታር ማለት አንድ ትንሽ ከተማ እንደማለት ነው። እና ይህንን የሀገር ሀብት መምራት ማስተዳደር ለልማት ማዋል ማለት ነው ኦዲቱ ማለት። እርምጃው የተወሰደው ህግን በተከተለ አሰራር መሆኑን የተናገሩት ምክትል ከንቲባው የተደራጀ መረጃ ያለመኖር ለኦዲት ስራው እንቅፋት ነበር ብለዋል። በተለይ ኦዲቲንግ ስንጀምር
አንዱ ለኦዲቲንግ ማነቆ ሆኖ የነበረው መረጃዎችን በሚገባ አለማግኘት ነው። ሁለተኛው ታጥረው የነበሩ መሬቶች እሱም መለየት አንዱ ነገር ሆኖ የመሬቱን ባለቤት በሚገባ ማወቅ ሰነዶችን ማመሳከር ራሱ የራሱ ችግሮች ቻሌንጆች ነበሩት። እንግዲህ እነዚህን በጊዜ ሂደት አሁን ሁለት ወር ይዘናል። በሁለት ወር ጊዜ ውስጥ ያለቁ ናቸው። ስለዚህ ቀላል ስራ አይደለም የተሰራው። ሙያተኞች የተሳተፉበት፣ የህግ ባለሙያዎች የተሳተፉበት፣ እነዚህ የመሬት ሙያተኞች በተለይ የጂኤስ ዳታ በደንብ የሚሰሩ ልጆች የተሳተፉበት ስለሆነ ማነቆች ነበሩ። ያም ሆኖ ይህ ግን የመጀመሪያው ሮ ላይ የመጀመሪያው ረድፍ ላይ የመጡትና ውሳኔ የተሰጠባቸው እነዚህ ናቸው። ተመላሽ የተደረጉት 154 ቦታዎች በግል አልሚዎች፣ በመንግስት መስሪያ ቤቶችና በዲፕሎማቲክ ተቋማት ተይዞ የነበሩ ሲሆን ከዚህ ጋር በተያያዘ የሚጠየቁ ግለሰቦችና አካላት ጉዳዮቻቸው በህግ አግባብ የሚታይ ይሆናል ተብሏል። ተመላሽ የተደረገው መሬት ለህዝብ ጥቅም እንደሚውልም ኢንጂነር ታከለ ኡማ ገልጸዋል። መመለስ ብቻ ሳይሆን ደግሞ ወደ ተሻለ ልማት እንዲገቡ በተለይ ከቤቶች ልማት ጋር ተያይዞ ብዙ ጥያቄዎች አሉ ከተማ ውስጥ ወደዛ እንዲሻገሩ እየሰራን ነው። መሬትን ኦዲት የማድረጉ ስራ እንደሚቀጥል የተገለጸ ሲሆን ህንጻዎችን በተመለከተም የማጣራ ስራ እየተከናወነ መሆኑን ምክትል ከንቲባው ጠቁመዋል። ዝም ብሎ የተገነባ ህንጻ አለ። የህንጻውን በዚህ ደረጃ አልጨረስንም፣ ምክንያቱም የሰነድ ማመሳከር ጊዜ ስለሚፈጅ ህንጻ ሁለት ዓመት ሶስት ዓመት ቆይቶ የተሰራ ህንጻ እንደ መሬት ቀላል አይሆንም። ሰነዱን አመሳክረ ወደ ሌላ ህጋዊ መስመር ማስገባት እሱን እየሰራን እንገኛለን። በቅርብ እሱም ይፋ እናደርጋለን። ከዚህ በኋላም አስተዳደሩ ከመሬት ጋር በተያያዘ ተመሳሳይ ድርጊት በሚፈጽሙት ማናቸውም አካላት ላይ ጥብቅ እርምጃ እንደሚወስድ ገልጸዋል። ተመልካቾቻችን፣ ዜናውን ያቀረበው አባይነት ጥላሁን ሳይሆን ሪፖርተራችን ሙሉ ግርማይ በሚል ሲታከል የአዲስ አበባ ከተማ የሊዝ ውላቸውን በማቋረጥ ወደ መንግስት ተመላሽ ያደረጋቸውን የመሬት ይዞታዎች በሚመለከት ያሉ ቁጥሮችን ደግሞ ያቀርብልን እዚህ ሪፖርተራችን አማረ ተመስገን ይገኛል። አማረ እንደምን አምሽታል? እንደምን አምሽ ያስማማው። እስኪ ዛሬ በአዲስ አበባ ከተማ አስተዳደር የሊዝ ውላቸውን አቋርጦ ወደ መንግስት ይዞታነት እንዲመለሱ ያደረጋቸውን መሬቶች በሚመለከቱ አንተ ጋር የቁጥር መረጃዎች አሉና የቁጥር መረጃዎችን ለተመልካቾቻችን ማቅረብ ትችላለህ? መልካም። እንግዲህ ከመሬት ጋር በተያያዘ በተለይም ታጥረው የተቀመጡ ቦታዎችን በተመለከተ ባለፉት በርካታ ዓመታት የመልካም አስተዳደር ምንጭ የነበሩና እንዲሁም የክራይ ሰብሳቢነት መነሻ የሆኑ በሀገሪቱ ዘርፈ ብዙ ችግር ከሚያስከትሉ አንዱ የመሬት ይዞታ ሁኔታ ነው እና በዛሬው ዕለት ደግሞ የአዲስ አበባ ከተማ አስተዳደር የደረሰበት ውሳኔ በርካታ ታጥረው የተቀመጡ ቦታዎችን ወደ መንግስት መመለሱ ነው። ከነዚህ መካከል በዋናነት በግል የተያዙ ናቸው። 95 ቦታዎች የሚደርሱ በግለሰብ የተያዙ ናቸው። እነዚህም ወደ መንግስት እንዲመለሱ ተደርጓል። የመሬት መጠናቸውም ወደ 456,000 ካሬ እና ከዛ በላይ የሚሆኑ ናቸው። እንዲሁም ከሚድሮክ ኩባንያ ጋር በተያያዘ እንግዲህ ሚድሮክ በተለይም በታጥሮ የተቀመጡ ቦታዎችን በተመለከተ በርካታ ጊዜ የእኛ ተቋም ሳይቀር ዘገባዎችን ሰርቶ ነበር እና የመልካም አስተዳደር ምንጭ ናቸው ከሚባሉ ቦታዎች አንዱ የሚድሮክ ታጥሮ የተቀመጡ ቦታዎች ናቸው። እንግዲህ ከሚድሮክ ግሩፕ ጋር በተያያዘ 11 ቦታዎች ወደ መንግስት ተመልሰዋል፣ ውላቸውም ተቋርጧል። የመሬት መጠናቸውም 549,000 ካሬ እና ከዛ በላይ የሚሆን ነው ብሏል የከተማ አስተዳደሩ። በዋናነት እንግዲህ ትልቁን ድርሻ የሚይዘው የፌዴራል መንግስት ነው። 19 ቦታዎች ናቸው ተመላሽ የተደረጉትና ውላቸውም የተቋረጠው። የመሬት ምጣኔውም 127,000 ካሬ እና ከዛ በላይ የሚሆን ነው። ከዲፕሎማቲክ ተቋማትም የተቋረጡ ይዞታዎች አሉ። 18 ቦታዎች ናቸው። 250,000 ካሬ እና ከዛ በላይ የሚጠበቅ ስፋት ያላቸው የታጠሩና የተቀመጡ ያለ አገልግሎት የተቀመጡ ቦታዎች ናቸው። ከፌዴራል ተቋማት እንግዲህ ቅድም ለማንሳት እንደሞከርኩት 11 ቦታዎች ተመላሽ ተደርገዋል። ወደ 2.7 ሚሊዮን ካሬ እና ከዛ በላይ የሚሆን ይህም ሰፊውን ያልተጠቀመ ያላገለገለ ቦታ የሚባልበት እንግዲህ ከፌዴራል ተቋማት በኩል የተቀመጠው ተይዞ የተገኘው ቦታ ነው። እንግዲህ የአዲስ አበባ ከተማ አስተዳደር እነዚህ ታጥሮ የተቀመጡ ቦታዎችን ውል ከማቋረጡ ባሻገር በቀጣይ በርካታ ስራዎች ይጠብቁታል። ባለፉት ጊዜያቶች እነዚህን ቦታዎች ከመለየት ባሻገር ትልቁ ፈተና ወደ ተግባር መግባት ነውና ይህ እንግዲህ በቀጣይ የሚጠበቀው ተግባር ይሆናል ማለት ነው። አስማማ፣ ወደ አንተ ልመልስ። መልካም። አማረ፣ ላደረስከን የቁጥር መረጃዎች በጣም እናመሰግናለን። አመሰግናለሁ። የለም ብለዋል። በኢትዮጵያ የወሊድ መጠን እያሽቆለቆለ በመምጣቱ የሀገሪቱ ምጣኔ ሀብታዊ እድገት እንዲጨምር ትልቅ አስተዋጽኦ እያደረገ መምጣቱን አንድ ጥናት አመለከተ።
በዚህ ምክንያት ኢትዮጵያ በአፍሪካ ህዝብ አስተፋፈር እድገት ድርሻዋ ከፍ ማለቱን አንድ የጀርመን ተቋም ያካሄደው ጥናት ይፋ አድርጓል። በኢትዮጵያ ከፍተኛ እድገት እየተመዘገበ በመሆኑም በጤና በትምህርትና የስራ ዕድል ለዜጎች በመክፈት ረገድ ትልቅ ለውጥ እየታየ መሆኑን ጥናቱ አመልክቷል። ኢትዮጵያ ከአፍሪካ ሀገራት በህዝብ ቁጥሯ በሁለተኛ ደረጃ ላይ ብትገኝም ድህነትን በግማሽ ለመቀነስ የቻለች ሀገር በመሆኗ ከሰሃራ በታች ካሉ ሀገራት እንደ ሞዴል ወይም ተምሳሌት ሆና ትታያለች ተብሏል። ምንም እንኳን በጤናው መስክ አሁንም ይበልጥ መሻሻል ቢያስፈልግም እድሜያቸው የደረሱ ህጻናትን ወደ ትምህርት በመላክ በኩል በፊት ከነበረው በጥፍ እንዲጨምር መደረጉን ጥናቱ አመልክቷል። በኢትዮጵያ የሴቶች የወሊድ መጠን በመቀነሱ የመስራት ኃይል ያለው ወጣት በዝቶ ለሀገሪቱ እድገት አስተዋጽኦ እያበረከተ መሆኑን ጥናቱ አመልክቷል። በኢትዮጵያ በርካታ አዎንታዊ ለውጦች ቢታዩም በሀገሪቱ የብሔር ግጭት ውጥረት መኖሩን ጥናቱ አመልክቷል። በሀገሪቱ የሰብአዊ መብት ረገጣዎች በስፋት የሚታዩ ቢሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በእጅጉ መቀነሱን በጀርመን በርሊን የሚገኘው ተቋም የጥናት ሪፖርት አስታውቋል። የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ አመራሮች ከ40 አመታት በላይ በስደት ቆይተው አዲስ አበባ ገቡ። የፓርቲው ከፍተኛ አመራሮች ከደርግ ዘመን ጀምሮ ከነበራቸው የብዙ አመታት የውጭ ሀገር ቆይታ በኋላ ዛሬ ወደ አገር ቤት ተመልሰዋል። የፓርቲው ሊቀመንበር አቶ በላይነህ ንጋቱ፣ ዶክተር ሙሉጌታ ስዩም፣ አቶ መሐመድ ጀሚልና ኢንጂነር ሰለሞን ገብረስላሴን የያዘ ከፍተኛ አመራር አባላት ቡድን ቦሌ አየር ማረፊያ ሲደርስ የውጭ ጉዳይ ሚኒስትር ዴታ ወይዘሮ ሂሩት ዘመነ ተቀብለዋቸዋል። ዮሴፍ መርሻ በሚል የትግል ስም የሚታወቁት ሊቀመንበሩ አቶ በላይነህ ንጋቱ እንዳሉት ፓርቲው በሀገሪቱ አሁን የተጀመረውን ለውጥ መሰረት እንዲይዝ የሚችለውን ያደርጋል። ፓርቲያቸው በተፈጠረው ድል ህጋዊ ሆኖ ለመንቀሳቀስም ዝግጁ መሆኑን ሊቀመንበሩ አስታውቀዋል። በአሁኑ የኢትዮጵያ ጉዟቸው ከወጣቱ ጋር የጋራ ምክክር እንደሚያደርጉም አስታውቀዋል። የህግ የበላይነት እንዲከበርና ዲሞክራሲ የበለጠ እንዲሰፋ ፓርቲያቸው ከሌሎች ፓርቲዎች ጋር ተቀራርቦ እንደሚሰራም ገልጸዋል። የፓርቲው አመራሮች ሰማዕታት መታሰቢያ ሙዚየም የአበባ ጉንጉን የማስቀመጥና ሻማ የማብራት ስነ ስርዓት እንዳከናወኑም ተገልጿል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሰዓቱ ዜና ይኸው ነበር። ምናላቸው ስማቸው ነኝ። በደህና ቆዩ። ምረት ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። በአዲስ አበባ ከተማ በቡራዩ ጥቃት ምክንያት በተለያዩ መጠለያዎች ውስጥ 13300 ዜጎች እንደሚገኙ የከተማው አስተዳደር አስታወቀ። የአስተዳደሩ ኮሚኒኬሽን ቢሮ እንደገለጸው ተፈናቃዮቹ በመጠለያ ውስጥ ከገቡበት ጊዜ አንስቶ እስካሁን ድረስ ከ20 ሚሊዮን ብር በላይ በሆነ ወጪ እርዳታ ተደርጓል። ለተፈናቃዮቹ መሰረታዊ የሆኑ የምግብ፣ የውሃ፣ አልባሳትና መሰል እርዳታዎችንና የጤና አገልግሎቶችን ማቅረቡንም አስተዳደሩ ገልጿል። የአዲስ አበባ አስተዳደር እንዳስታወቀው በአሁኑ ጊዜ ወደ ቀያቸው የተመለሱትን ሳይጨምር በአዲስ አበባ ከተማ በተለያዩ መጠለያዎች ከ13000 በላይ ዜጎች ይገኛሉ። ከቡራዩና አካባቢዋ ጥቃት ጋር በተያያዘ ተፈናቅለው በአዲስ አበባ ጊዜያዊ መጠለያ የነበሩ 1786 ዜጎች ግን ወደ ቀያቸው ተመልሰዋል ብለዋል። ተፈናቃዮች ወደ መኖሪያ ቀያቸው የተመለሱት በአካባቢው በተፈጠረው መረጋጋት ምክንያት መሆኑን አስተዳደሩ አስታውቋል። ነገር ግን ቀሪዎቹ ተፈናቃዮች ለምን ወደ የቦታቸው እንዳልተመለሱ የተገለጸ ነገር የለም። የፊታችን ሰኞ የሚጀምረውን መደበኛ ትምህርት መርሃ ግብር ታሳቢ በማድረግ ተፈናቃዮችን ወደ ሌሎች መጠለያ ጣቢያዎች የማዘዋወር ስራ በመከናወን ላይ መሆኑን ግን ቢሮ አመልክቷል። ህብረተሰቡ ለተፈናቃዮቹ እያደረገ ላለው ሁለንተናዊ ድጋፍም አስተዳደሩ ምስጋናውን አስታውቋል። አስተዳደሩ ተፈናቃዮቹን በዘላቂነት የማቋቋም ኃላፊነት ካለበት የቡራዩ ከተማ አስተዳደር ጋር በጋራ ተወያይቶ በተደራጀ መንገድ ገቢ የሚሰበሰብበትን ይፋዊ አካውንት በመገናኛ ብዙሃን ይፋ እንደሚያደርግም ገልጿል።
ኢህአዲግ በቅርቡ በሚያካሄደው ጉባኤ የመስመርም ሆነ የርዕዮተ ዓለም ለውጥ የማድረግ ሀሳብ እንደሌለው የድርጅቱ ጽህፈት ቤት ኃላፊ ወይዘሮ ፈትለወርቅ ገብረ እግዚአብሔር ገለጹ። ወይዘሮ ፈትለወርቅ